ተመልካቾቻችን ይህ ኢቲቪ ወቅታዊ የተሰኘው ፕሮግራማችን ነው ዛሬ በኢቲቪ ወቅታዊ ፕሮግራማችን ስለ አካታች አገራዊ ምክክር የምንወያይ ይሆናል በዚህ ረሰ ጉዳይ ላይ አንድ እንግዳ አብረውኝ ይቆያሉ እንግዳይ አቶ ድጋፌ ደባልቅ ይባላሉ የሰላምና ጸጥታ ጉዳዮች ተንታኝ ናቸው አቶ ድጋፌ እንኳን እንደናመጡ አመሰግናለ መልካም እንግዲህ ቀደም ሲል እንዳነሳውት ስለ አካታች አግራዊ ምክክር ነው የምንወያየው ዛሬ ይህ ሀሳብ በእርግጥ አዲስ አይደለም ከአሁን በፊት ብሔራዊ መግባባት ብሔራዊ እርቅ ምክክር ያስፈልገናል የሚሉ ሀሳቦች ሲንሸራሸሩ ነበር በተለያየ ደረጃ እስቲ ከምንነቱ እነሳ ምን ማለት ነው አካታች ሀገራዊ ምክክር ስንል አገራዊ ምክክር ስንል መነሻ ሀሳብ የሚሆነው እያንዳንዱ አገር ከራሱ የታሪክ አመጣጥ የፖለቲካ ሂደት እና ከተለያዩ ጉዳዮች ጋር በተያያዙ የሚነሱና ሊነሱ የሚችሉ አንኳር የሆኑ ሀሳቦችን አንስቶ የመወያየት ሂደት ነው ሂደቱ ቅድም አንችም እንደተናገር ሽው አካታች የሚለው ቃል በጣም ቁልፍ ቃል ነው በእንደዚህ አይነት አገራዊ ጉዳይ ላይ የሚፈቀድለትና የሚከለከል ግለሰብ ወይም ቡድን የለም ለሁሉም ክፍት ነው የሚሆነው ምክንያቱም አገራዊ ጉዳይ ስለሆነ የአገር ጉዳይ ያገባኛል የአገር ችግር ያገባኛል የአገር ችግር መፍትሄ ማግኘት አለበት የሚል አካል ሁሉ የሚሳትፍበት ሂደት ነው ናው የአገራዊ ምክክር በቅርጹም በመሰረታዊ ሀሳቡም በመነሻውም ወደፊት የሚመለከት ነው ወደኋላ የሚመለከት ሳይሆን ወደፊት የአገርን ጉዳይ በምን መልኩ ብንቃኝ ነው የተሻለ አካሄድ ሊሆን የሚችለው የሚለውን ሀሳብ መሰረት ያደረገ ነው ከአሁን በፊት አገራዊ እርቅ ላይ ያተኮረ ኮሚሽን መቋቋሙን እናቃለን በሁለቱ መካከል የሚቀራረቡና የሚራራቁ ሀሳቦች አሉ በብሔራዊ እርቅና በብሔራዊ ምክክር ወይም ዳያሎግ በሚለው መካከል ብሔራዊ እርቅ አብዛኛውን የሚያተኩረው ባለፈው ላይ ነው ከአሁን በፊት በተፈጸሙ ጉዳዮች ላይ ማለት ነው ከአሁን በፊት በተፈጸሙ ጉዳዮች ላይ በስምምነት በመግባባት ምንድነው የተፈጸመው የሆነው የሚለውን ነገር ሰንዶ አድምጦ ጽፎ አዘጋጅቶ ወደ ታሪክ መድረክ የማሸጋገር ሂደት ነው የዳያሎግ ወይም የምክክር ሀሳብ ደግሞ አሁን ከዚህ ከእርቁ ሀሳቦች ጋር በተያያዙ ሁኔታዎች ባለፉት የተፈጸሙ ነገሮች ለወደፊት አካሄዳችን መሰናከል እንዳይሆኑ ለወደፊት አገራዊ ጉዞ እንቅፋት እንዳይሆኑ አቅጣጫን መቅረጽ ማለት ነው ከስምምነት ላይ መድረስ ማለት አገራዊ ምክክር በምሳሌ ብንጠቅሰው አስር ሰዎች እንበል አስር ሰዎች አውቶቡስ ላይ ሲሳፈሩ የት ጋ መውደድ እንዳለባቸው ሳያውቁ ነው የሚሳፈሩት ፕሪዲተርምንድ አደለም ጉዞው በመመካከር በመነጋገር በመደማመጥ ከውሳኔ ላይ የሚደረስበት ሀሳብ ነው እንጂ አቶ እገሌ የሚባል ሰው ከአዲስ አበባ ተነስቶ ሞያሌ ላይ ነው መውረድ ያለብኝ ካለ ሌላው ደግሞ የለም ጅማ ነው መውረድ ያለብኝ ካለ ሌላው ደግሞ የለም ለቀምት ላይ ነው መውረድ ያለብኝ ካለ ሌላው ደግሞ የለም ደጀል ላይ ነው መውረድ ያለብኝ ካለ አስቸጋሪ ይሆናል የመዳረሻ ነጥባችን መሆን ያለበት ምንድን ነው በጋራ ምክክር በመግባባት መሆን ያለበት ጉዳይ ስለሆነ አንድ አውቶቡስ ነው ያለን አንድ መሄጃ መመላለሻ መንገድ ነው ያለን በዛ መመላለሻ መንገድ ላይ ሁሉም የራሱ መዳረሻ ከወሰነ የትም መድረስ አይቻል እና በሀገራዊ ምክክር ላይ የሚቀርቡ ሀሳቦች ለምሳሌ አንድ ሰው ወደ ጨረቃ ለመውጣት መሰላል መስራት እፈልጋለሁ ቢል በሀገራዊ ምክክር ሀሳቡ ላይ ውድቅ መደረግ ያለበትም አፕሪሽየት መደረግ አለበት ከሚሳተፉት ተሳታፊዎች ብቻ ሳይሆን ከጉዳዩም ጭምር ነው ማለት ኤግዛክትሊ ጉዳዩ ራሱ ውድቅ የሚደረግ ጉዳይ የለም ምክንያቱም ዳይሎግ ማለት ለምሳሌ መድረክ ላይ ወተን በጋራ እንደንስ ወይም ምስክስታ እንጫወት ብንል እያንዳንዳችን መግባባት መቻል አለብን ሁሉም እንትን ካለ ጣም አይኖረውም ስለዚህ ወደ ጨረቃ ሊሄድ የሚለውም ሰው ሌላም ነገር ልስራ የሚለው ሰው ሀሳቡ መጀመሪያ ተቀባይነት ማግኘት አለበት ምክንያቱም አደ ፐርስዌዥን ኦፍ ነው ፐርስዌድ ማድረግ በሀሳብ መቀራረብ መሰላል ሰርች ጨረቃ ላይ ወጣለው ለሚለው ሰው አይ የተሻለ መንገድ እኳ አለ ወደ ጨረቃ ለመሄድ በመሰላል ሳይሆን በሌላ መንገድ መሄድ ይቻላል እኔ አንዳንድ ነገሮችን ሞክር ያሉ በዚህ መንገድና ምን አለ ና ሀሳባችንን አንድ ላይ ብናደርገው ወደ ሚል አቅጣጫ የሚያመጣ የምክክር ሀሳብ ነው ምናልባት አንዱ ከአንዱ ጋር ተመጋጋቢ የሚሆንበት አጋጣሚ ይኖራል ብሔራዊ እርቅና አካታች ሀገራዊ ምክክር ቅድም እንዳነሳሁት የብሔራዊ እርቅ መሰረታዊ መነሻው ያለፉ ቁስሎችን የመዳሰስ ብቻ ሳይሆን ያለፉ ቁስሎችን ከፍቶ አይቶ አይተን ስናበቃ ወደ ታሪክ ማህደር የምናሻግርበት ሂደት ነው ስንል መሰረታዊ ጉዳዩ ጣት የመጠቋቋም ሂደት አይደለም ብሔራዊ እርቅ አንተ በድለህኛል አንቺ በድለሽኛል የተበዳኝን ሳሁን የሀገርን ህመም በጋራ ሆነን እንዴት ነው መጠገን ማከም እንድሽር ማድረግ የምንችለው ነው የሚመጋገቡበት ጉዳይ እዚህ ላይ ነው ብሔራዊ እርቅም ብሔራዊ ምክክርም የሚመጋገቡበት መሰረታዊ ጉዳይ የሀሳብ ልይነቶቻችን ወደኋላ የሚያስኬሄዱን ሳይሆኑ ወደፊት እንድንሄድ የሚያግዙን መሆን አለባቸው በሚለው መሰረታዊ ሀሳብ ላይ ብሔራዊ እርቅ ያለፈውን እያነሳን እንደ ፖለቲካ ካፒታል መጠቀም ሳይሆን ያለፈውን እንደ ጋራ ታሪካችን የበዳይም የተበዳይም አገራዊ የጋራ ታሪክ አድርገን ስናበቃ ወደ ታሪክ ማህደር ስናሻግራቸው ልጆቻችንና የልጅ ልጆቻችን ያንን እንደ ታሪክ ማጣቀሻ እንጂ እንደ ፖለቲካ ካፒታል አድርገው አይጠቀሙበትም በ 18 ኛ ክፍለ ዘመን በ17ኛው ክፍለ ዘመን በ19 እንደዚህ የሆነው ነገር ለልጆቻችን የሪሰርች መጻፊያ የእውቀት መነሻ ነው እንጂ የሚሆናቸው የመጣያ አይሆናቸውም ማለት ነው ስለዚህ ብሔራዊ ቅ ይህንን አድረኝ ሲያደርግ የምክክር መሰረታዊ ሀሳቡ ደግሞ የፖለቲካ ስርዓት የምንገነባው አካታች የሆነ የፖለቲካ ስርዓት የምንገነባው አካታች የሆነ የአስተሳሰብ መድረክ ሲኖረን ነው ያ ማለት ምን ማለት ነው የኔ ሀሳብ የአንቺ ሀሳብ የወንድሜ ሀሳብ የሁሉም ሀሳብ አንድ ማዕቀብ ላይ አንድ ቦታ ላይ ተቀምጦ ሲያበቃ ከዛ ውስጥ የትኛው ይበጀናል የትኛው ለሁላችን ይመቸናል የሚለውን ሀሳብ ኢንተርቴይን ማድረግ መቻል አለብን ማለት ነው ስለዚህ ሁለቱ አንዱ ሌላውን የሚያግዝበት መንገድ ነው የተለያዩ ጉዳዮች ቢሆኑም በአፈጻጸምና በሂደታቸው የመተጋገዝ ባህሪ በዚኛው ግን በአካታች ሀገራዊ ምክክሩ መነሻችን መቼስ የነገን ቢሆንም ሀሳቡ የነገ መደላደል መፍጠር ቢሆንም ትላንት መነሳቱ አይቀርምና እንዴት ነው የሚስተናገዱ የትላንት ትርክትና ቁርሾዎች እዚህ ላይ ነው እንግዲህ ጥንቃቄ ማድረግ የሚያስፈልገው ምክንያቱም ስራዎችን መደጋገም እንዳይሆን ብሔራዊ እርቅ የሚሰራውን የብሔራዊ ምክክሩን እንዳይደጋግመው ጥንቃቄ ማድረግ ያስፈልጋል የተጓዝንበት የፖለቲካ ሂደት ኢትዮጵያ እንደ አገር የተጓዝችበት የፖለቲካ ሂደት ብዙ ምስቅልቅልን ያለፈ ነው ብዙ ምስቅልቅልን ያለፈ ነው ስንል ባለፉት ሀምሳ አመታት ውስጥ ትልቅ የሆነ ሶስት የፖለቲካ ኤክስፐሪመንቶች ተሰርተዋል ኢትዮጵያ ውስጥ የኢኮኖሚና የፖለቲካ ኤክስፐሪመንት አንደኛው በወታደራዊ ስርአት ጊዜ የነበረው የፖለቲካና የኢኮኖሚ ኤክስፔሪመንት ነው ሁለተኛው በኢህአዴግ ስርአት ውስጥ የነበረው ለ27 ዓመት የቆየው የፖለቲካ ኤክስፐሪመንት ነው ሶስተኛው አሁን የተጀመረው የለውጥ ሂደት ነው እነህ በተለይ ያለፉት ሁለቱ ስርአቶች ጥለውት ያለፉት የሳይኮሎጂካል የኢሞሽናል የመንፈስና የአካል ትራማ አለ ሀገሪቱ ውስጥ ያ ትራማ ፖለቲካን የምናይበትን መንገድ አደብዝዞታል ከፖለቲካ ጋር ና ከፖለቲከኞች ጋር ያለንን ግንኙነት ጥያቄ ውስጥ አስገብቶታል መተማመን የለም ስለዚህ የወደፊቱን ስንዳስስ ያለፈውን ስንዳስስ ይቅርታ ይህን ሁሉ ሂደት ነው ምንዳስሰው የመጣንበትን መንገድ ማለት ነው እና አገራዊ ምክክሩ አሁን በተከፈተ በር በሁሉም አቅጣጫ ባለው የተከፈተ በር ቁጭ ብለን እንነጋገር ስንል የመሸናነፍ ምክክር አይደለም የምናደርገው ችግሩ እዚህ ላይ ነው እዚህ ጋር ያለው አንድ ቡድን እዛ ጋር ያለውን ሌላ ቡድን አሸንፌ የኔ ሀሳብ የበላይ ሆኖ ይወጣል በሚል መሰረት ይዘን የምንመጣ ከሆነ ያ ዳያሎግ አይሆንም ያ ምክክር አይደለም ማለት ነው ስለዚህ በጋራ የማሸነፍ የምክክር መሰረታዊ ሀሳብ መሰረታዊ ውጤት በጋራ የማሸነፍ ሀሳብ ነው አንዱ ቡድን ሌላውን የማሸነፍ አይደለም ናው ያ ከሆነ መነሻችን በሀገራዊ ምክክር ጉዳይ ላይ ይሄ በጋራ የማሸነፍ መንፈስ በምክክሩ ላይ ብቻ የሚቆም ሳይሆን ወደ ፖለቲካ ስርዓቱ ወደ ተቋም ግንባታው ወደ ዲሞክራሲ ስርዓት ግንባታው ስንሄድም አብሮ መሸጋገር ያለበት ሂደት ነው ማለት ነው ስለዚህ ምክክሩ ሂደቱ ራሱ የአገራዊ ምክክር ሂደቱ ራሱ የፖለቲካ ኤክሰርሳይዝ ነው ብዙውን ጊዜ ውጤት ነው የምንጠብቀው አውትካም ግን ሂደቱ ምን ይመስል ነበረ በብሔራዊ እርቅም በብሔራዊ ምክክርም የመጀመሪያው ሰክሰስ የሚሆነው ነገር ሁለቱም መድረኮች የተለያየ ሀሳብ የተለያየ የታሪክ ልምድ ያላቸውን ግለሰቦችና ቡድኖች አንድ ክፍል ውስጥ ማስቀመጥ መቻላቸው ነው አንድ ጠረጴዛ ላይ ማስቀመጥ መቻላቸው ነው የመጀመሪያ ውጤት ይሄ ነው ማንንም ኤክስክሉድ ወይም ሳያስቀር ማለት ነው ስለዚህ ያ ሂደት በራሱ የሚያስተምረን ነገር አለ የመጀመሪያ የሚያስተምረን ነገር መደማመጥን ነው መደማመጥና መስማት ይለያያል በተለያዩ አጋጣሚዎች በተለያዩ አለም ቦታዎች ሁኜ ከሰራኋቸው ስራዎች ውስጥ አንዱ አንድ ኮሚኒቲ ውስጥ በሰሜን አሜሪካ በቆየውባቸው ጊዜዎች ውስጥ የኢንዲጂነስ ኮሚኒቲ የሚባሉት ምን ይላሉ ሰው የልቡን ቁስል ሲነግርህ በጆሮ አይደለም የምታዳምጠው በልብህ ነው የምታዳምጠው አገራዊ ምክክሩም የእርቅ ሂደቱም በልብ የማዳመጥ ሂደትን የምንማርበት ነው በጋራ ማሸነፍ ስነልቦናን ልቦናን ለመፍጠር ምንድነው ከዛው በፊት የሚያስፈልገን ነገር ለምሳሌ የተለያዩ ግለሰቦች እዛ ውስጥ የራሳቸውን ሀሳብ ሲያንጸባርቁ ይህ ሀሳብ በሌላ ሀሳብ ሊበለጥ ይችላል ነገር ግን ያ ጉዳይ ነውና የጋራ የሆነ ነገር ሊኖረን ይገባል ወደሚለው በጋራ ወደ ማሸነፉ ስነ ልቦና መምጣት እንዴት ነው ምንጭል ትልቅ ጥያቄ ነው የቡድን ጉዳይ ነው ለምሳሌ እንግዲህ እዚህ ሀገር ሰው በብዛት እግር ኳስ ይወዳል እግር ኳስ የቡድን ጨዋታ ነው በጋራ የማሸነፍ ጨዋታ ነው በስምንት ቁጥሩም ዘጠኝ ቁጥሩም አስራ አንድ ቁጥሩም እየተሳሳተ ነገሮች ሊኖሩ ይችላሉ ግን በጋራ ሆኖ መጫወት ከተቻለ ውጤት ሊገኝ ይችላል እንዴት ነው ወደዛ የምንመጣው ነው ጥያቄች መሰረታዊ ጥያቄ ነው ወደዛ መምጣት የሚቻለው ቅድም እንዳነሳ ሁልሽ የኢትዮጵያ ፖለቲካ ታሪክ ባጌጅ አለው ሁላችን ተሸክመን የምንሄደው የታሪክ ቦርሳ ጀርባ ላይ ማጣቀሻችን እሱ ነው ጥያቄው ይሄን የታሪክ ቦርሳ እንዴት እናስቀምጠው መሬት ላይ አድርገን ስናበቃ ወይም መጽሐፍ ምድርደር ሊያድርገን አድርገን ስናበቃ ለታሪክ መጣቀሻነት እንጠቀመው እንጂ አሁን ለምንጓዝበት መንገድ ማጣቀሻነት አንጠቀመው ጥያቄው ይሄ ነው ሁሉም የራሱ ባጌጃ አለው ይህንን ባጌጅ ለማውረድ ደግሞ አማራጩ ምንድን ነው ይህን ባጌጅ አውርደን በጋራ የማሸነፍ ባህል ስንልቦና መገንባት ካልቻል አማራጩ ምንድን ነው ነው ብዙ አማራጭ የለም ያለው አንድ አማራጭ ነው መነጋገር መደማመጥ መፍትሄ መሻት ነው አንዱ ይሄ ነው ሌላ አማራጭ ያለንም ሁለተኛው ምንድን ነው ለልጆቻችንና ለልጆቻችን የምናስተላልፈው ነው መሰረታዊ ጉዳይ ኢንተርጀነሬሽናል ትራንስሚሽን ከትውልድ ወደ ትውልድ የሚተላለፉ ታሪካዊ ጉዳዮች አሉ በጎ ና በጎ ያልሆኑ በምን መልኩ ነው ያንን የምናስተላለፈው ልጆቻችንን የምናስተምራቸው ቂም በቀል ደመፋሰስ ነው ወይንስ እነሱ በሀ አንደኛው ክፍለ ዘመን ወይም ወደፊት በሚመጣ ክፍለ ዘመን የተሻለ ህይወት እንዲኖራቸው በስነ ልቦናችን ውስጥ የሚቆጠቁጣን የሚሰማን ጉዳይ አለ ወይ ሀላፊነቱ የትውልድ ታሪክን በተለያየ መንገድ መተርጎም ይቻላል ለተለያየ ጉዳይ ማዋል ይቻላል የልጆቻችንና የልጅ ልጆቻችን እጣፈንታ ሀላፊነታችን ነው የወላጆች ሀላፊነት ነው ስለዚህ ወደ ጋራ ማሸነፍ የምንመጣባቸው ብዙ ምክንያቶች አሉ አንዱ አሁን እንዳልኩሽ የልጆቻችን ጉዳይ ነው ሁለተኛው አማራጭ የለንም ሶስተኛው አለም እየሄደ ካለበት መንገድ አኳያ ስልጣኔ ምርምር ጥናት የሰው ልጆችን ህይወት የማሻሻል እንዴት ነው ወደዛ መሄድ የምንችለው በትንንሽ ድንኳኖች ውስጥ ተወጥረን በትንንሽ ሀሳቦች ውስጥ ተወጥረን እየተናቆረን ወደ እድገትና ወደ ልማት እንዴት ነው መሄድ የሚቻለው የግልንም ጎኮ እንደ ማውረድ ነው ይሄ ስለእኔ ስለ ግለሰቡ ፒክቸር ነው ትልቅ ነው ጉዳዩ የአገር ጉዳይ ነው የትውልድ ጉዳይ ነው አገሪቱ በዓለም ላይ ሊኖራት ከሚችለው ቦታ ጉዳይ ቦታ አኳያ መታየት ያለበት ጉዳይ ነው እነኝን መሰረታዊ ሀሳቦች እያንዳንዱ ሰው ሪፍሌክት ማድረግ አለበት ያ ማለት ምን ማለት ነው ሰል ግለሰብም ማህበረሰብም ህዝብም ራሱን የራሱን ስለ ልቦና የራሱን አስተሳሰብ ኦዲት ማድረግ መቻል አለብ መመርመር መቻል አለብ አንዳንድ ጊዜ የምናነሳቸው መሰረታዊ ሀሳቦች መውጫ እስኪያሳጡን ድረስ አዙሪት ውስጥ እንገባለን እንለምደዋለን ይሲ አሁን ባለፉት ጥቂት አመታቶች ውስጥ ፖለቲከኞቻችን ለምሳሌ የኢትዮጵያ ፖለቲከኞች ሳድሊ ሰላሳ ሰው እዚህ ቦታ ላይ ተገደለ ሲሉ አንዳችም የስነ ልቦናዊንትን ሳይሰማቸው በደረቁ ይናገሩታል ስ ማን ላይፍ 30 ህፃናት እንደዚህ ቁጥር ምን ለማለት ፈልጌ ነው በአንባገነናዊ ስርዓት ውስጥ የተጓዝንበት መንገድ የስነ ልቦናችንና የስሜታችንን ድርቀት አስተዋጽኦ አበርክቷል ቫይለንስን ኖርማላይዝ ማድረግ ደም መፋሰስ ኖርማላይዝ ማድረግ እንድንላመደው አድርጎናል ከዛ የምንወጣበት መንገድ ነው ብሔራዊ እርቁም ብሔራዊ ዳያሎጉም ከዛ የምንወጣበትን መንገድ ነው ሊያስተምረን የሚገባ ያ ደግሞ ሊሆን የሚችለው ህዝባዊ ተሳትፎ ሲኖረው ሁሉም ሰው ሲሳተፍበት ያገባኛል ሲል ነው ማለት ነው አጀንዳም በተመለከተ ለምሳሌ በዳያሎጉ ላይ ይሄ አጀንዳ መግባት አለበት ይሄ አጀንዳ መግባት የለበት የሚል ጉዳይ መነሳት በተለይ በጣም ኢትዮጵያ ውስጥ ለረጅም አመታት መሰረታዊ የሆኑ የሀሳብ ልዩነቶች የሚነሱባቸው አካባቢዎች አሉ የሰንደቅ አላማ ጉዳይ የህገ መንግስት የፌዴራሊዝም ስርአታችን ታሪክ በራሱ የሀሳብ ልዩነት ይነሳበታል በማህበረሰብ ክፍሎችም በምሁራንም በፖለቲካ መሪዎችም ጭምር እነዚህ ላይ መግባባት ለመፍጠር መልኩ ምን መምሰል አለበት የሚለውን ስ ጥሩ ጥያቄ ነው ያነሳሽው ብዙውን ጊዜ የኢትዮጵያ ፖለቲካ ውይይት ሲነሳ በትልልቅ ነገሮች ነው የሚጀምሩ ሲምቦልስ ሰንደቅ አላማ ድንበር ታሪክ እነኚህ ነገራች ቀድሞ የሚነሱት ይሄ ትክክል አይደለም መጀመሪያ መሆን ያለበት ከእኔ ጋር ቁጭ ብሎ የሚወያየው ሰውዬ ወይም ሴትየዋ እነኛን ግለሰቦች በሰውነት መጀመሪያ ሬኮግናይዝ ማድረግ አለ አት ሂማን አንዳንድ ሰዎች በምሳሌነት የሚያነሱት ጉዳይ አለ ሟቹ የደቡብ አፍሪካ ፕሬዚዳንት ኔልሰን ማንዴላ የሚታወቁበት አንድ ባህር ያለ ያ ባህር ምንድን ነው ሰውን ሲያገኙ መጀመሪያ የሚጠይቁት ልጆች እንዴት ናቸው ቤተሰብ እንዴት ነው የግል ጉዳይ ነው መጀመሪያ የሚያነሱት ግንኙነትን መገንባት ማለት ነው እኛ አገር የፖለቲካ ውይይት ሲነሳ ሁለት ነገሮች ይዘን የምንነሳው አንደኛው ለምሳሌ የኦሮሞ ድርጅት መስራች የነበሩ ሰው ከሆኑ ንግግሩን የምንጀምረው ጀምሮ እርስዎ መስራች ነበሩ ብለን ምን ሮንግ መጀመሪያ ሰው ሴትያዋን በሰውነታቸው እንዴት ነበረ ምንድን ነው የእሱ ልምድ ከሚለው ለመማር መነሳት አለብን ከዛ በኋላ ደግሞ የምናነሳው ነጥብ ምንድን ነው በዚህ ውይይት ውስጥ እኔ ማሸነፍ አለብኝ የእኔ ሀሳብ ነጥሮ መውጣት አለብን የሚለውን ሀሳብ ፊክስ የሆነ ሀሳብ ይዘን ነው የምንነሳው ይሄ የትም አያደርሰ ነው መጀመሪያ የምንወያያቸውን ግለሰቦች እንደ ሰው ግንኙነት መፍጠር መቻል አለብን መደማመጥ መቻል አለብን ስናዳመጥ ደግሞ ቅድም እንዳልኩች በልባችን ማዳመጥ አለብን በጆሮችን ብቻ ነው ሁለተኛው ሀሳብ ድሮፕ ማድረግ ያለብን ምንድን ነው ኦረዲ የተወሰነ የተቆረጠ ሀሳብ ነው ይዘምን መጣው የእኔ ሀሳብ ሶስት እና አራት ሰባት ነው በሚለው ሀሳብ ላይ የተመሰረተ ስለሆነ ይህን ጉዳይ ኒጎሽ የተላረግም ብለን የምንመጣ ከሆነ ኦረዲ ጊዜ ጊዜ እያጠፋን ነው ምንም ውጤት አይገኝም ከዚህ እና ሀሳብን በሀሳብ ሞግቶ መለያየት ብቻ ሳይሆን ከሌላው ግለሰብ ሀሳብ የመማር ልምድንም ማዳበር መቻል አለብን እና ታሪኩ የኢትዮጵያ የፖለቲካ ሞደርን ኢትዮጵያን ፖለቲክስ የመሸናነፍ ታሪክ ነው የመሸናነፍ ብቻ ሳይሆን የመገዳደልም ታሪክ ነው የደም መፋሰስም ታሪክ ነው ፖለቲካ ደግሞ ኢንስ ኦንቲክ ሰንስ በትክክለኛ መልኩ የተለያዩ ሀሳቦች ጠመንጃ ብረት ሳይኖር የሚጋጩበት መድረክ ማለት ነው የፓርላማ ይሄ ነው ሀሳቦችን አለምንም ቫይለንስ ማጋጨትና በዛ ፍሪክሽን ውስጥ የተለየ ሀሳብን ማፍለቅ የተለየ መርሆችን መቅረጽ የተለዩ ፖሊሲዎችን መቅረጽ ማለት ነው ይሄ የኮንሽስነስ ሽፍት ያስፈልገዋል ኢትዮጵያ ውስጥ በተለይ ፖለቲከኞቹ አብሮ ቅድም እንዳልኩሽ አብሮ የማሸነፍ ልምድን መያዝ ያስፈልጋል ኢትዮጵያ በታሪኳ ብዙ ዲስቲንክት ልዩ የሆኑ ነገሮች አሏት አንዱ የቅኝ ግዛት ያለመገዛት ጉዳይ ሁለተኛ በባህል በወግ በስርአት በሃይማኖት የተለየ ሂስቶሪካል ኮንቴክስት ያላት ሀገር ና እያ ደግሞ በማህበረሰባችን ስነልቦና ውስጥ ያለው የተወሰነ አስተዋጽኦ ይኖረዋል እነኛን ሁሉ ከግምት ውስጥ ባስገባ መልኩ የአገር እጣፋንታን መሰረት ያደረገ የኔ ማሸነፍ አይደለም የእኔ ፓርቲ ማሸነፍ አይደለም የአንቺ ቡድን ማሸነፍ አይደለም የአገር ማሸነፍ የሚለውን ሀሳብ በመሰረታዊ መልኩ ለማስረጽ ለማጠናከር ነው መሰራት ያለበት ያ ደግሞ አይ ይሄ ስለ እኔ አደለም ዲስ ኢዝ ሚ የሚል አስተሳሰብ በውስጣችን መፍለቅ በማኅበረሰብ ደረጃም በአገር ደረጃም በግለሰብ ደረጃ ሀሳባችንን በምክክር ደረጃ ስናቀርብ እኔ የማቀርበው ሀሳብ ለአንቺ ምንድን ነው የሚጠቅምሽ ለሌላ ሰው ምንድን ነው የሚጠቅመው ወይም ከዛ የሚመጣ ሀሳብ ለእኔ ምንድን ነው የሚጠቅመኝ ኖ ዚስ ይሄ በአገር ደረጃ ምንድን ነው የሚጠቅመን የሚለውን ሀሳብ የሚለውን ጥያቄ መመለስ መቻል ያለበት የምክክር መድረክ መሆን መቻል አለበት ስለዚህ የትውልድ ኃላፊነት የታሪክ ኃላፊነት በአለም ላይ የሚኖረን ቦታ ለሰው ህይወት ክብር መስጠት ለአስተሳሰብ ክብር መስጠት እና በተለይ ማሸነፍን ማለት ለአገር ቅድሚያ ስንሰጥ ከኔ ሀሳብ ይልቅ አገር መቀጠል አለባት ስለዚህ የኔ ሀሳብ ባያሸንፍም መሆን ያለበትን መቀበል እንድንችል በዚህ መልኩ መደረጉ ደግሞ ለኢትዮጵያ የፖለቲካ ስርዓት መደዳልል ለመፍጠር ምንድን ነው አለፈው የአለፈው ዓመት የፖለቲካ ጉዞ በሚያሳዝን ደረጃ ኢትዮጵያ ውስጥ የፈጠረው መስ ምስቅልቅል አለ ይሄ ፖለቲካ መስቅልቅል አንድም የተወሰኑ ግለሰቦችን የተወሰኑ ቡድኖችን የተወሰኑ አካላትን ፍላጎት ለማሳካት ተብሎ የተካሄደ ነው የአገርን ጉዳይ ከግምት ውስጥ ያስገባ አደለም እና አገርን ጉዳይ ከግምት ውስጥ ባስገባ መልኩ መሄድ የምንችለው ያለፈ ቁስልን መሸንቆር ብቻ አደለም ያለፈ ቁስልን ማካክ ብቻ አደለም ኢንቪዥን ማድረግ የወደፊቱን የዛሬ አስር ዓመት አይናችንን ዘግተን ብናስብ አይናችንን ጨፍንን ብናስብ ኢትዮጵያ ምን መምሰል አለባት ምን ልትመስል ትችላለች ዛሬ የተወለደ ልጅ ኢትዮጵያ ውስጥ የዛሬ አስር ዓመት ስለ ኢትዮጵያ የሚኖረው አስተሳሰብ የስለ ኢትዮጵያ የሚኖረው እይታ ምን ይመስላል እነኝን ነገሮች ቪዥዋላይዝ ማድረግ መቻል አለብን ፖለቲካው ቅጥ ያጣ ግለሰባዊ አንባገነንነት ቅጥ ያጣ እኔ ትክክል ነኝ ባይነት ቅጥ ያጣ አጉራ ዘለልነት የታየበት የፖለቲካ መድረክ ነው ያለፈው 5 ዓመት የፖለቲካ መድረክ ከዛ አልፎ ደግሞ በሀሳብ የመላየት ሳይሆን በጠላትነት የመታያየድ የፖለቲካ ልዩነቶች ለጠላትነት መነሻ እንዲሆኑ ተደርጎ ነው ፖለቲካዊ የተሰራው በእኔ ሀሳብ ካልተንበረከች በእኔ ሀሳብ ካልተንበረከክ እስር ቤት ትገባያለሽ ይታሰራል ይገረፋል ይሰቃያል ይገደላል ይሰደዳል እንዴት አድርገን ይህንን የምናቆመው ነው ጥያቄ ቅድም እንዳልኩሽ ነው ወደ ጨረቃ መሰላ ልሰራለሁ የሚል ግለሰብ ቢመጣ ምንም የሚያስደነግጠን ነገር የለም ሀሳብ ነው እንዴት አርገን እናግዝም ማለት እኮ እንችላለን ወይ ሌላ አጭር መንገድ መፈለግ እንችላለን እና የሀገራችን የፖለቲካ ታሪክ ያጥፊና የጠፊ የፖለቲካ ታሪክ ነው ይሄንን ነው ለትውልድ ስናስተላልፍ የኖር ነው ከዛ አዙሪት ውስጥ መውጣት ያስፈልጋል የሀገራዊ እርቅ ኮሚሽኑ የሀገራዊ ምክክር ኮሚሽኑ ይሄንን ሀሳብ መሰረት ባደረገ መልኩ ሀርት ኦፍ ተማር ይሄ ነው በሚለው ጉዳይ ላይ መሰረት ባደረገ መልኩ ነው ውይይቶችንም የእርቅ ሂደቶችንም ማካሄድ የሚቻለው አገራችን ውስጥ ብዙ ጊዜ የሚነሳ ጉዳይ ለ የእርቅ ሂደትን በተመለከተ አንዱ ምንድን ነው አይ ያለፈ ነገር እኮ ነው እንተው እና ሌስ የሚል ሀሳብ አለ ጥሩ ነው በሀሳብነቱ ጥሩ ነው ግን ምንድን ነው የሆነው መጀመሪያ ማወቅ አለብን እኮ ዋር ሀፕንድ ኢንኦርደር ቱ ወደፊት ለመሄድ ጉዳዩን ማወቅ አለብን በአገር ደረጃ ብሔራዊ እርቅ የጋራ ሀሳብ ነው በግለሰብ ደረጃ ደግሞ የቅርታ የግለሰብ ጉዳይ ነው ኢንዲቪል ማረር እነኝን ሁለቱን ሀሳቦች አስታርቀን አገርን ወደፊት ማስቀጠል የምንችለው የአለፈውን በድንብ አርገን ስንገነዘበው ምንድን ነው የተፈጠረው ባለፈው 5 ዓመት ውስጥ አትሊስት በጊዜ ጋም ተያይዞ ሌላው የሚነሳው አሁን ሰሞነኛ የሆኑ ጉዳዮች ብቻ የሚስተናገዱበት የማድረጊያ አይነት አረዳድም ስላለ ጉዳዩ ትልቅ የሀገር ጉዳይ የትላንትንም ጉዳይ የምንቃኝበት እንደሆነም ማንሳት እንችላለን በትክክል በጊዜ ሰሌዳ ስናየው ያለፈው አልፏል በጊዜ ሰሌዳ 1926 ያለፈ ነገር ነው ምንም ያጠያይቀን ነገር አለ በመንፈስ በስነ ልቦና በአስተሳሰብ ደረጃ ግን ያሳደረብን ተጽዕኖዋል ያን እንዴት አድርገን ነው ወደ ታሪክ መድረክ የምናስገባው ነው አሁን ብዙ ቅድም ያነሳችው ጥያቄ ነው የኢትዮጵያ ፖለቲካ ካፒታሉ አስተሳሰብ አይደለም ታሪክ ነው አዲስ አስተሳሰብ ማመንጨት አዲስ አስተሳሰብ ማምጣት ሳይሆን እኔ ዚህ ጋር እንደዚህ ሁኘ ነበር እኔ እንደዚህ ጋር ነበር እንደዚህ ከዛ ነው ፖለቲካው የሚነሳው እሱ ደግሞ ዛሬ ላለው ሁኔታ መሰረት እየጣለ ነው የመጣው ስለዚህ የፖለቲካ ሀሳባችን መወዳደር ያለበት ከዛሬ ጀምሮ ኢትዮጵያን ወዴት ነው መውሰድ የምንፈልገው የሚለው ላይ ነው በኢኮኖሚ በማህበራዊ በፖለቲካ ሂደት ውስጥ ይሄ የሆነው ለምንድን ነው ታሪክን እንደ ፖለቲካ ካፒታል አድርገን መጠቀም የተገደንበት ዋና ምክንያት ምንድን ነው ያለፈ ታሪካችንን ስላልታስማማንበት ነው ሰንደን ጽፈን ተግባብተን ወደ ታሪክ ማህደር ስላላስገባ ነው በአንድ ሀገር ውስጥ ለመኖር መፈቃቀድ ግዴታ አይደለም መተቃቀፍ የለብንም ሁሉ ጊዜ የትኛውም ሀገር ውስጥ የምናየው የተለያየ ሀሳብ ያላቸው ይህን ሀገር አልወደውም የሚል ግን እዛው ሀገር ውስጥ የሚኖር ዜጋ አለ መዋደድ የግድ አይደለም ይሲ ግን በሀሳብ መግባባት ነው ዋና እኔ የተለየ ሀሳብ ስላለኝ አንተን አጥፍቼ ነው እኔ ማደር ያለብኝ የሚል ሀሳብ መቆም አለበት እንጂ ሁላችንም የተመሳሳይ አንደርስታንዲንግ እንዲኖረ አያስፈልግም የተለያየ አንደርስታንዲንግ ማሸራሸር መቻል አለብን ስለዚህ የዛሬው የፖለቲካ ውጥንቅት ልክ እንደ ከተራራ እንደሚመጣ ጎርፍ ማለት ነው ካለፈው የመጣ ነው ዛሬ ኦቨርናይት የተፈጠረ ነገር አለ እኔ ካላሸነፍኩ በረሃ ውርጀ በቃ የፈለግኩትን ሰው አስገድዬ እንደገና ወደ ስልጣን መምጣት አለብኝ ይሄ ችግሩ ኢትዮጵያ ውስጥ እኔ በኖርኩበት የእድሜ ዘመን ውስጥ መንግስት ይወድቃል ስንን ነው ይኖር ነው መንግስት ይለወጣል አይደለም በመንግስት ይለወጣል እና መንግስት ይወድቃል መካከል ልዩነት አለ ይሴ የሆነ ጉልበተኛ ሰው መጥቶ መንግስት ይጥልና እሱ መንግስት ይሆናል መልመድ ያለብን ግን መንግስት ይለወጣል ለመጀመሪያ ጊዜ በረዥም ሀገር ታሪክ ባላት ኢትዮጵያ ውስጥ ኢትዮጵያ ውስጥ የተመረጠ መንግስት ይሄ መንግስት ብቻ ዲሞክራሲያዊ በሆነ መንገድ የተመረጠ መንግስት ዊዝ ኦል ኢትስ ፍሎድ ከራሱ ድክመት ከራሱ ችግር ጋር በብዙ ነገሮች ግን የተመረጠ መንግስት ነው ፐርሰንቴጁ በጣም በሚገርም ከፍ ባለ ፐርሰንቴጅ የተመረጠ መንግስት ነው ይሄ ምን ማለት ነው መንግስት ይወድቃል የሚለውን መሰረተ ሀሳብ ቻሌንጅ ያደረገ መሰረታዊ መርታ ነው በህዝብ መንግስትን መምረጥ መቻል ስለዚህ የፖለቲካ ሂደቱ የፖለቲካ ባህሉ በፖለቲከኞችም በማህበረሰብም ደረጃ መንግስት ይወድቃል ከሚለው ሳይኮሎጂ መውጣት መቻል ያስፈልጋል መንግስት ይመረጣል ይለወጣል በምርጫ ይለወጣል ይሄዳል ይመጣል ዳት ሌላ ምንም መንገድ የለም ይህንን ፖለቲከኞቹ ብቻ ሳይሆን ህዝቡ መልመድ አለበት በወታደራዊ መንግስት ጊዜ የኢህአደግ ሰራዊት የቲፒልፍ ሰራዊት መሀል ሜዳ ደረሰ ሲባል ሳይኮሎጂካል ኢምፓክቱ በጣም ትልቅ ነበር አዲስ አበባ ላይ ሌሎች ከተሞችም ላይ ያንን ለመድገም ነው የተሞከረው መሀል ሜዳ ደርሰናል ተዘጋጁ ቤተ ልንገባ ነው መንግስት ልንጥል ነው ነው ኖ መንግስትን በሰላማዊ መንገድ የመለወጥ እድሉ አለ ኢትዮጵያ ውስጥ አሁን ያንን ባህል የማዳበር ሂደቱ በትምህርት ስርአት ውስጥም በኪነ ጥበብ ውስጥም በሚዲያ ውስጥም በሁሉም መንጸባረቅ አለበት መንግስት ይለወጣል እንጂ አይወድቅም ፒሪድ መንግስትን የሚለውጠው ደግሞ አንድ አካል ያም ኢትዮጵያ ህዝብ ይህ ወደዚህ ንቃት ሊና መምጣት መቻል አለብን ወደዛ መምጣት ካልቻል ኮሽ ባለ ቁጥር መንግስት ሊወድቅ ነው የሆነ ጥይት በተኮሰ ቁጥር መንግስት ሊወድቅ ነው እያልን እንደ አገር መቀጠል አስቸጋሪ ነው የሚሆነ ስለዚህ ይሄን አስተሳሰብ ሁላችንም ማዳበር ይኖርብናል መልካም ሌላው የሌሎች ሀገሮችን ልምድ ስ ቀደም ሲል በሌላ ሀሳብ ስለ ኔልሰን ማንዴላ ሲያነሱልን ነበር እነ ደቡብ አፍሪካ ሩዋንዳ ምክክር አድርጓል አገራዊ ምክክር ምንድን ነው የምንማረው የኛ ስከነሱ በምን ይለይ አገራዊ ምክክር የተለያዩ ኤሌመንቶችን እንመለከት እዚህ ላይ በደቡብ አፍሪካ የተካሄደው የብሔራዊ እርቁ ሂደት ራሱ እንደ አገራዊ ምክክር ሆኖ ያገለገለ ነው የብሔራዊ እርቅ ሂደታቸውን መሰረት ያደረጉበት ሀሳብ ምንድን ነው እንደ አንከር አድርገው ይጠቀሙበት አሁን በቅርቡ ህይወታቸው ያለፈው የደቡብ አፍሪካ አቡን ደዝሞን ቱቱ የመሩት የእርቅ ኮሚሽኑ አፍሪካዊ ኮንሰፕት ነው ይዘው የተነሱት ያ አፍሪካዊ ኮንሰፕት ምንድን ነው ቡንቱ ሰው ሰው መሆን የሚችለው በሌላ ሰው በኩል ነው አንድ ሰው ብቻውን ሰው መሆን አይችልም ፐርሰን ዲ ሰው ሰው መሆን የሚችለው በሌላ ሰው በኩል ነው በግል መኖራ ይቻለል የሚለውን ሀሳብ መሰረት ያደረገ ነው የእርቅ ሂደቱ በዛ የርቅ ሂደቱ ውስጥ የደቡብ አፍሪካን የፖለቲካ ሂደት ስትመለከችው ኔልሰን ማንዴላ በስልጣን ላይ ከመምጣታቸው በፊት ና የአፍሪካ ብሔራዊ ኮንግረስ ከማሸነፉ በፊት በዲሞክራሲያዊ ምርጫ ነጮች እኛ የበላይ ነን ጥቁሮች ሰብ ሂማን ናቸው ሙሉ ሰው አይደሉም ከኛ ጋር አብረው መቀመጥ አይችሉም ከእኛ ጋር አብረው መብላት አይችሉም ከኛ ጋር መስራት አይችሉም በነጭነታችን እኛ የበላይነን የሚል የአፓርታይድ ስራ ይነበረበት ያ ምንድን ነው የሆነው ከረዥም ጊዜ ትግል በኋላ ሀገራችን ኢትዮጵያን በዛ ትግል ውስጥ ከፍተኛ አስተዋጽኦ አላት የአፍሪካ ነጻነት ትግል ላይ በተለይ የደቡብ አፍሪካ ትግል ላይ እንደምታቁት ራሳቸውን የርሰማ እንዲላም እዚህ መጥተው በቀዳማዊ ስላሴ ጊዜ ወታደራዊ ስልጠና ውስጥ ይሄዱ ናቸው ምንድ ነው የተደረገው ይሄ የአፓርታይድ ስርዓት መወገድ አለበት የምናስወግደው ደግሞ በበቀል በደም መፋሰስ ሳይሆን ሰላማዊ በሆነ መንገድ አስወግደን ስናበቃ የቀስተ ደመና ቀለም ያላት ጸብቡ አፍሪካን መገንባት አለብን ሬንቦ ኔሽን መገንባት አለብን የሚል ሀሳብ ይዘው ነው የተነሱት ያ ምንድ የሆነ የፖለቲካ ስርአቱ ሙሉ በሙሉ በአፍሪካ ብሔራዊ ኮንግረስ የበላይነት ተደመደመ ኔልሰን ማንዴላ ፕሬዚዳንት ሆኖ ከዛ በኋላም የመጡ ፕሬዚዳንቶች አሉ እዚህ ላይ ነው እንግዲህ ከዚህ በኋላ የመጣው ነገር ነው አስፈላጊ ደቡብ አፍሪካ ውስጥ ደቡብ አፍሪካ በደም ትታጠባለች ጥቁሮች ስልጣን ይዘዋል ተብሎ ነጮች እንደውም አንዳንዶቹ ነጮች ወደ እንግሊዝ ሀገር ወደ ኔዘርላንድስ መሄድ ጀምረው ነው የኔልሰን ማንዴላ መልእክት ምንድን ነው አፍሪካ ደቡብ አፍሪካ ለሁላችንም ትበቃናለች በጋራ አዲስ ሀገር መመስረት እንችላለን ቂም በቀልን ትተን የፖለቲካ ስርዓቱ በሚፈቅድልን መንገድ እየተሳተፍን መኖር እንችላለን የፖለቲካ ስርዓቱ ተለወጠ ማለት ነው የፖለቲካ ስርዓቱ ሲለወጥና የአፍሪካ ብሔራዊ ኮንግረስ የበላይነት ሲሆን እንግዲህ አንድ ስርዓት ሲለወጥ የፖለቲካ ስርዓቱ ብቻ መለወጥ ያለበት በአፓርታይድ ስርዓት ነጮች ኢኮኖሚንም ስርዓት በጣም ዶሚነንት በሆነ መልኩ ይዘውት ነበር አሁንም እስከ አለ ያሂደ እንዴት ነው ኢኮኖሚክ ጃስቲስ የኢኮኖሚ ፍትህ ደቡብ አፍሪካ ውስጥ ማምጣት የሚቻለው የእርቅ ሂደቱ እነኝን ሁሉ ነገሮች አንስቷል። እዚህ ላይ መነሳት ያለበት ነጥብ ምንድን ነው በአለም ታሪክ ውስጥ የጥቁሮች የባሪነት ዘመን የሚሆን የደቡብ አፍሪካ የሚሆን ሌሎችን ጉዳዮች አብዛኛውን ጊዜ በሚያደላ መልኩ ተበዳዮች ናቸው ለአገር የሚበጀውን ነገር ሳክሪፋይስ የሚከፍሉት ግድ የለም እንለፈው በወደ ሰፊነት ስለዚህ የደቡብ አፍሪካ ህዝብ ያለው ምንድን ነው አይ በነጮቹ በላይነት ዘመን ይህ ሁሉ ነገር እንኳ ቢደርስብን ለአገራችን ስንል እነሱንም ባካተተ መልኩ አዲስ ሀገር መገንባት አለብን ኢማጅን የደቡብ አፍሪካ ጥቁሮች በደረሰባቸው ግፍ መጠን ግፍ እንፈጽም ቢሎ ኖሮ ደቡብ አፍሪካ አትኖርም ደቡብ አፍሪካ የሚባል አገር የለም አሜሪካ ውስጥ ንውሰድ የባርነት ዘመን የደረሰው መከራ ሰቆቃ እንደ አውሬ የመታየቱ ጥቁሮቹ ግን ወደ በቀል አይደለም የሄዱት በትግል በሲቪል ራይትስ ዛሬ የደረሱበት ደረጃ ላይ ደርሰዋል ብዙ የሚቀር መንገድ አለ ስለዚህ ምን ለማለት ነው ከሌሎች ሀገሮች የምንማረው አንደኛው የመሪዎች ድርሻ ምንድን ነው መሪዎች በሀገራዊ እርቅ በሀገራዊ ምክክር ውስጥ የሚኖራቸው ድርሻ ምንድን ነው ከፍተኛ አስተዋጽኦ አላቸው ህዝብን የማረጋጋት ህዝብን የማነሳሳት ወደ ፈለጉ በተቅጠጫ የመውሰድ አቅም አላቸው ስለዚህ አገራችን ውስጥ ይሄ እውን መሆን አለበት የግለሰቦች ድርሻ ሁለተኛው ኮሌክቲቭሊ በጋራ በምን መልኩ ነው ስ የሀገራችን ውስጥ መሪዎች በተለይ የተሳካ እንዲሆን ምክክሩ ድርሻቸውን መወጣት ያለባቸው የመጀመሪያው በተግባር የማሳየት ነው ምክክርንና እርቅን እራሳቸው በድርጊት የማሳየት ነው ምክንያቱም ለምንድን ነው ይሄ የመሪዎች በድርጊት ማሳየት ሲምቦሊክ ቫሊዩ አለው ዋጋ አለው አንዳንድ ምልክቶች ኢትዮጵያ ውስጥ እያየን ነው በዛ ረገድ በአመራር ላይ ያሉ ሰዎች የለም ስለ እኔ ሳይሆን ስለ ሀገር ሲባል ስ ፓት የሚለው የተለየ መንገድ እንውሰድ የሚለውን ሀሳብ እያንጸባረቁ ይገኛሉ አንዱ ይሄ ነው ራሳቸው በተግባር የሚያሳዩት መንገድ ሁለተኛ አቅጣጫ በማመላከት ለምሳሌ ታስታውሽ እንደሆነ አሁን በቅርቡ ከሁለት ሳምንት ና ከሶስት ሳምንት በፊት ያረፉት ደዝሞንቱቱ የእርቅ ኮሚሽኑን በሊቀመንበርነት እየመሩ እያሉ መንፈሳቸውን መቆጣጠር በማይችሉበት ደረጃ እየሰሙት ታሪክ ያስለቅሳቸው ነበር መድረክ ላይ ቱ ፔንፉል ይከብዳል ሰው የመሆን ነው ይሄ አሁን እሳቸው ትልቅ ሰው ናቸው ግን እዛ መድረክ ላይ ያሳዩት አም ሁመን እኔም እንደ ሰው ማልቀስ ይሰማኛል ነው ጥያቄ መሪዎቻችን ይህን ማሳየት አለባቸው ሰው መሆን አለባቸው ቅድም ከነሳው ልጅ ነጥብ አኳያ የሁለት አንባገነናዊ ስርአቶች ተጽዕኖ በመንፈሳችን ላይ ያሳደረው ኢሞሽናል ነምነስ ድርቅና የመድረቁ ነገር ቱ በዛ ጉዳይ ላይ መስራት ያስፈልጋል ማልቀስ ካለብንም እንደ ሀገር አብረን አልቅሰን ነው ቁስላችን መሻሪ አለብን ብሔራዊ ወርቅ የሚያነሳቸው ጉዳዮች ከባድ ናቸው የገለማ ነገር እንደ መክፈት ነው ይሸታል ያን ደግሞ ዝም ብለች በደረቀ ስሜት የምታየ ነገር አይደለም ሌላው ከሌሎች እንደ ደቡብ አፍሪካ ካሉ ሀገሮች የምንማረው ነገር ምንድን ነው የእርቅ ሂደቱ በሚካሄድበት ጊዜ የእርቅ ኮሚሽኑ ሂሪንግ ወይም የማዳመጥ ሂደቱ በሚካሄድበት ጊዜ ብዙ ለመንፈስ የሚከብዱ ነገሮች ነበሩ የሚነገሩት አንዱ ለምሳሌ የደቡብ አፍሪካ በወቅቱ የነበረው ነጭ ወታደሮች ሁለት ጥቁሮችን ገድለው ሲያበቁ እዛ ፊት ለፊታቸው ለቀብረው ስጋ እየጠበሱ ይበሉ ነበር ዋት ሚን ምንድን ነው ምንድን ነው የሚሰማን እንደ ሰው ነገር ስንሰማ ስለዚህ የሳይኮሎጂ የመንፈስ ድጋፍ ያስፈልጋል ዝም ብለን ከፍተን የምንተወቁ ስላደለም ምን ለማለት ነው የዛሬ ሀያ አመት አንድ እናት ልጃቸው የተገደለባቸውን እናት ቀርቦ ኮሚሽኑ ፊት ላይ የእርስን ምንድነው የሆነው ብሎም ስንጠይቅ እኛን እናት ወደ ሀያ ዓመት እየመለስ ነው ወ ምን አይነት ድጋፍ አለ መንፈሳቸውን ወደዛ እየወሰድነው ነው እና አንዱ ደቡብ አፍሪካዎች ያደረጉት ምንድን ነው የሥነ ልቦና ድጋፍ የመንፈስ ድጋፍ በቄሶች በሃይማኖት በኩል እንደዚህ እንደዚህ ድጋፎች ያስፈልጉናል በቀላሉ ከፍተን ምነካካው ጉዳይ አይደለም ዊ በኋላ ደግሞ እንዴት ነው ምንዘጋው ነው ይሄ የታሪክ ቁስሎቻችን ነካክተን ከፋፍተን ስናበቃ ልክ በህክምና እንደሚደረገው ማለት ነው አንድ ሀኪም የሰውን አካል ከፍተው ወይም ከፍታ ስታበቃ ክፍቱን ጥሎ መሄድ አይቻልም በጥንቃቄ መዘጋት አለብን ከታከመ በኋላ ምክንያቱም ኢንፌክሽን ይመጣል ሌሎች ነገሮች ይመጣል ስለዚህ ያንን ሉባ አካተተ መልኩ ነው የእርቅ ኮሚሽኑ ስራውን መስራት ያለበት የእርቅ ኮሚሽኑም ሆነ የናሽናል የብሔራዊ ምክክሩ ስራ የትርፍ ጊዜ ስራ አይደለም በተመቸን ጊዜ የምንሰራ ስራ የፉል የሙሉ ጊዜ ስራ ነው ሀሳባችን መንፈሳችን አካሄዳችን አፈጻጸማችን ሁሉን ነገር ትኩረት ሰጥተን መስራት ያለብን ጉዳይ ነው ምክንያቱም የአገር ጉዳይ ነው ትልቅ ጉዳይ ነው የምነካካቸው ቁልፎች በጣም ሲሪየስ የሆኑ ቁልፎች ናቸው እስካሁን ለመንካቴ የፈራ ናቸውን ነገሮች ሁሉ ልነካ ነው ስለዚህ ከሌሎች ሀገሮች የምንማረው ጥበብ ምንድን ነው አንዱ መሪዎች ድርሻ ይኖራቸዋል ሁለተኛ የምነካካቸውን ነገሮች ማወቅ አለብን ሶስተኛ የአገር ጉዳይ ነው እነ ነገሮች የአገር ጉዳዮች ናቸው እና በቀላሉ ሊታዩ የማይገቡ ጉዳዮች ናቸው በመጨረሻ በእርቅ ሂደት ውስጥ የምናነሳቸውን ጉዳዮች የመንፈስና ሳይኮ ድጋፍ የሳይኮሎጂካል ድጋፍ የሚያስፈልግ መሆኑ ማወቃለብን ከሌሎች ሀገሮች በተወሰነ ደረጃ የምንማር የሆነ ግን ዋናው መሰረቱ የአገራችን ባህል የአገራችን ወግ የአገራችን ስርአት በዚህ ሂደት ውስጥ ምን ድርሻ ይኖረዋል ቅድም ለምሳሌ ደቡብ አፍሪካ ኡቡንቱ የሚለውን መሰረት ሀሳብ ይዘው የተደሱት እኛስ ምን ሀሳብ አለን እንደዚህ አንከር ልናደረግ የምንችልበት ምን ሀሳብ አለን እኔ አሁን የእርቅ ኮሚሽን የዳለ ኮሚሽን ቋንቋው ራሱ አይመቸኝም ኮሚሽን የሚለው ኢዘር ዲፍረንት ሎካል ላንጉጅ በአፋን ኦሮሞ ሊሆን ይችላል በአማርኛ ሊሆን ይችላል በትግርኛ ሊሆን ይችላል በሶማሌ በአፋር በደቡብ ሊሆን ይችላል የሀሳባችንን ሊያካትት የሚችል ስያሜ ያለ ወይ ባህላችንን ሊያንጸባርቅ የሚችል ሩዋንዳ ውስጥ ጋቻቻ የሚል ሀሳብ ነው የተጠቀሙት የራሳቸው የሆነ ቋንቋ በኪኝ ሩዋንዳ ቋንቋ እና ምናልባትም የራሳችንን ባህል ሪፍሌክት ሊያደርግ የሚችል ቅርጽ ስያሜ ሊኖረው ይገባል የሚለውን ማሳብ ሴቶችም ስላሉን ከዚህ ጋር አብሮ ያስፈልጋል የሚል ነው እንዳሉት ጉዳዩ እንግዲህ ከፍተኛ የሆነ ሀገራዊ ጉዳይ ሀገር የመገንባት ጉዳይ ስለሆነ በቂ ትኩረት ይሻል ነገር ግን ካለን የውይይት ልምድ አለመዳበር አንጻር ሌሎችስ እንደ ተግዳሮት ሊያጋጥሙ ነው የሚችሉ ጉዳዮች ምን ናቸው በዚህ ሂደት የውይይት ልምድ ያሹ ጥሩ ሀሳብ ነው አንዱ ችግር በሚገባ ልንረዳው የሚገባው ችግር ኢትዮጵያ ውስጥ በተለይ ባለፉት 30 40 አመታት ውስጥ ለእውቀት የተሰጠው ቦታ ነው ምን ለማለፍ ፈልጌ ነው አንድን ቤት ጣራውን ዝቅ አድርገሽ ከሰራሹ ሁሉም ሰው መለለሎ ነው የሚሆነው ሁሉም ሰው ረጅም የሆነ ምክንያቱም አጎንብሰች ነው የምትገቢው የእውቀት ጣሪያው ዝቅ ብሏል ኢትዮጵያ ውስጥ ከዛም የተነሳ ትልልቅ ሀሳቦችን የማንሸራሸር ትልልቅ ሀሳቦችን የመለዋወጥ ልምዳችን በጣም ዝቅ ያለ ነው ሀሳብን የመፍራት አንዱም ምናልባት ሊሆን የሚችለው ምናልባት ያለፈው ሀያ ሰባት ዓመት ወይም ሀያ ዓመት የኤጁኬሽን ካሪክለሙ ራሱ ለስነ ሳይንስ ለፊሎሶፊ ለተለያዩ ጉዳዮች ትኩረት ያለመስጠቱ ጉዳይ በውይይት የመሟገትን ልምድ አቀጭጮታል ስለዚህ በሀሳብ ልውውጥ ውስጥ የማደግን ሳሆን የምናስበው በሀሳብ ልውውጥ ውስጥ ማሸነፍን ነው የምናስበው ስለዚህ የውይይት ልምዳችን እኔ በእኔ በኩል እንደ ዳያሎግ ፈስልቴተር ወይም ዳያሎግን በማመቻቸት ከመስራት አኳያ መጀመሪያ ድሮፕ ማድረግ ያለብን ምንድን ነው ሀሳብን ጃጅ ማድረግ የምን ከሚለው መውጣት አለብን የማይረባ ሀሳብ የለም ቨር ስ ሀሳብን መጀመሪያ መስማት ማድመጥ መቻላል ያ የመጀመሪያው ስቴፕ ነው ሁለተኛው ስቴፕ ሀሳባችንና የምንነገራቸውን ነገሮች ኤቪደንሽ መረጃ ባለው መልኩ ማቅረብ ልምድ ያስፈልጋል ማጣቀሻ ባለው መልኩ ዝም ብለን በዘፈቀደ መናገር አይደለም የስፖርት ኮሜንቴተሩ ስለ ሳይኮሎጂ የሚናገር ከሆነ ጥሩ አይሆንም ፕሮፌሽናላይዝ ማድረግ መቻላለን በመረጃ ተሰንዶ የሚቀርቡ ጉዳዮች ለሞግታ መቺ ናቸው በዚህ ወቅት በዚህ መጽሐፍ በዚህ ገጽ ላይ እንደዚህ ተብሎ የተጠቀሰ ጉዳይ ነው ብለን መሞገት ከቻል ሀሳባችን አንደኛ ማቹር ይሆናል ሁለተኛ ለሀገርም ለወገንም ለህዝብም የሚጠቅም ይሆናል ስለዚህ የውይይት ልምዳችንን ከማዳበር አኳያ ቅድም ያነሳሁ ነጥብ አንዱ ምንድን ነው ማድመጥ እኔ ያንቺን ሀሳብ ሳዳምጥ ለአንቺ መልስ ሰጠውን እያሰውክ መሆን የለበትም ያንቺን ሀሳብ ብቻ ነው ማድመጥ ያለብ አሁን ችግሩ ምንድን ነው በፖለቲካችን ሂደት ውስጥ እየሰማን የሌላውን ሀሳብ እንዴት አድጌ ውድቅ ማድረግ አለብኝ እያል ነው ቁጭ ለምናንዳምጠው ድርቅ ማለት ሀሳብ በፍጹም ፖለቲካ ዋና ሀሳቡ ነው መለወጥ መቻል በፖለቲካ ሂደት ውስጥ መለወጥ መማር ካልተቻለ ፖለቲካ አይደለም እና የዛሬ አርባ ዓመት የነበረን የፖለቲካ ፍልስፍና ድርቅ ብለን ይዘን አይ ዚስ ዘ ሴም አለም ይለወጣል ፖለቲካ ይለወጣል አይዲዮሎጂዎች ሞዲፋይ ይደረጋሉ ኢቮልቭ ያደርጋሉ ብዙ ነገሮች አሉ እና ይህንን የምናደርግበት መንገድ ግለሰቦች ወይም የተወሰኑ ብዙኖች አገርን እንደ ማዕቀብ አቀበው እንዳይቱ ያደርገናል አሁን ኢትዮጵያ ውስጥ እየታየ ያለው ነገር ምንድን ነው የተወሰኑ ግለሰቦች የተወሰኑ ቡድኖች አገርን አቅቦ መያዝ ይሄ መፈታት አለበት አገር መተዳደር ያለበት በህግ በስርአት በተቋማት ነው በተለይ ሀሳቦቹንም ተቋማዊ ማድረግ ላይ ምንድን ነው መደረግ ያለበት ሀሳቦችን ተቃዋሚ ማድረግ ምን ማለት ነው ለምሳሌ ህግን እንውሰድ ህግ እንደፈለግ የምናወጣው እንትን ነገር አደለም ስንፈልግ የምንተገብረው ሳንፈልግ የምንተወው ጉዳይ አደለም ህግ ህግ ነው አሁን እንደ ምሳሌ በጠቅስልሽ በምዕራቡ ዓለም ትልቅ ችግር ተፈጥሯል ይህ ከዚህ ከኮቪድ 19 ጋር በተያያዘ አንከተብም የሚሉ ሰዎች አሉ የእነሱ አለመከተብ በሌላው ላይ የሚያደርሰው ተጽዕኖ ምንድን ነው ትምህርት ቤት ውስጥ ባሉ ተማሪዎች ዩኒቨርሲቲ ውስጥ ስራ ቦታ ሌላውም በሽታ ኢንፌክት እያደረገው አሁን በፍጹም ታውቆ ታይቶ በማይታወቅ መንገድ አዲስ ህግ እየወጣ ነው የተከተባችሁት ማስረጃ ከሌላችሁ በእጃችሁ ስራ ቦታ መግባት አትችሉም ሌሎች የሚያገኙትን በነፊት ማግኘት አትችሉም ራሳችሁ ምንድን ነው መሰረታዊ ሀሳቡ ይመስለች ያለን አንድ የጋራ ቦታ ነው ሼር የምናደርገው እናንተ የራሳችሁ የሆነ ፕላኔት የላችሁም ይህን የጋራ ቦታ ደሞ ሼር የምናደርገው በጋራ ህግና ስርዓት ስንገዛ ነው ኢንስቲቱሽን ይሲ ሁሉም የራሱን ህግ እያወጣ አይ እኔ እንደፈለኩ መሆን ይችላል ነው ሼር የምናደርገው ስፔ አለ የግለሰቦች ጉዳይ ሳይሆን የተቋም ሲሆን ተቋሞች ያንን ወደ ተግባር ይለውጡታል በሌላ መልኩ ደግሞ ይሄንን ነኝን ሂደቶች ተቃዋም ከማድረግ አኳያ በተቃዋማዊ መልኩ እንዲዳብሩ ከማድረግ አኳያ በተቋማት ላይ ያለን እምነት እኔ ከሀገር ከወጣው ብዙ ጊዜ ሆኛል ቆይቻለሁ እና ውጭ ሀገር ለመጀመሪያ ጊዜ መኖር ስጀምር ፖሊስ ሳይ ደነግጣለሁ ሪ ድ ስን ለምን በህዝብ በኖርንበት ዘመን ከፖሊስና ከኛ ጋር የነበረው ግንኙነት አድቨርሰሪ። የማሳደድ የማሳደድና የመሳደድ ነው እና ምን ሆነ አንድ ጊዜ መሰለሽ የሆነ አቅጣጫ ጠፋኝና ሁለት ፖሊሶች ቆመዋል ሂጄ እንዳልጠይቅ ፈራው ምክንያቱም ካለኝ ሜሞሪ አኳያ ማለት ነው ቀሪቤ ግን ሳናገራቸው ምንድን ያሉት ረ እኛ እንወስድሃለን ብለው አብረውኝ የአምስት ደቂቃ መንገድ ሁለቱም ተጉዘው እያጫወቱኝ አብረውኝ ሄደው ለፖሊስ ያለኝን አመለካከት ለወጠው ማለት ነው ይሄ ለማለት ፈልጌ ነው ተቃዋማዊ እናደርጋለን ስንል ተቃዋሙን በሚመሩት በተቃዋሙ ውስጥ በሚሰሩ ሰዎች መካከል መካከልና በዜጎች መካከል ያለው ግንኙነት ጤናማ መሆን አለበት ፖሊስ መንገድ ላይ ሰውን እንደ ድንጋይ የሚቀጠቅጥ ከሆነ በተቋሙና በህዝቡ መካከል ያለው ግንኙነት ጤናማ ይሆን ይህ አካታች ሀገራዊ ምክክር ምን ውጤት ይጠበቅበታል መዳረሻችንስ ምንድን ነው መሆን ያለበት በውጤት ደረጃ ሁለት ሶስት ነጥቦች ነው ማንሳት የምፈልገው አንደኛው ቅድም አንችም እንዳነሳሽው አዲስ የመደማመጥ የመወያየት የመመካከር ባህል መሰረት መሆን ይችላል ወይ ነው ይሄ ይሄ ፎረም ይሄ መድረክ እዛ ውስጥ ብቻ ሳይሆን በአገር ደረጃ ኮንሽስነስ ሽፍት ሊለውጥ ይችላል አንዱ እሱ ሁለተኛው ነገር አሁን መጨረሻ ላይ እንዳነሳሁልሽ አይነኩም ብለን ፈርተን የተሆናቸው ጉዳዮች በሙሉ እዛ ውስጥ ተካተዋል ወይ ከተካተቱ እንዴት ነው አድሬስ የምናደርጋቸው ሶስተኛው የአገርንና የትውልድን ሀላፊነት በሚወጣ መልኩ ተልኮውን መፈጸም ይችላሉ ወይ እነኝን ሶስት ጉዳዮች መሰረት ባደረገ መልኩ ከተሰራ ውጤቱ ሊሆን የሚችለው ምንድን ነው ከፖለቲካ አዙሪት ውስጥ ተወጥቶ ወደ ዳበረ የፖለቲካ ባህል ሂደን ስናበቃ የፖለቲካ ባህላችን ራሱ አዲስ ምርታ የሚያሳይበት ከተሳካ የመነጋገር የመደማመጥ ባህላችን አዲስ ምርታ የሚያሳይበት በመጨረሻ በጋራ አብሮ የመኖር አብሮ የመስራት አብሮ የማደግ ባህላችንን በአዲስ መልኩ ሊቀርጽና ሊያዳብር የሚችል ውጤት ይጠበቅ የብሔራዊ ምክክሩም የሀገራዊ እርቅ ኮሚሽኑም ሀላፊነት በደንብ የዳበረ የፖለቲካ ባህል መሰረት ሊሆን የሚችል በአንድ ወገን በሌላ ወገን ደግሞ የሀገራችንን ታሪክ በታሪክነት ተጽፎ ተሰንዶ ይሄ ስህተት ይሄ ሰቆቃ ይሄ መከራ እንደገና መደገም የለበትም ሚል ማጠቃለያ የሚያደርሱ መሰረታዊ አንኳር ሀሳቦችን አሳልፈው ልነኝ ሁለት ኮሚሽኖች ከሄዱ ትውልድ በደስታ ተቀብሎ አገርን ወደ ሌላ ደረጃ ማሸጋገር የሚችልበት ሁኔታዎችን ያመቻቻል የሚል እምነት ያለ በጣም አመሰግናለሁ አቶ ድጋፌ ደባልቄ እዚህ ስቱዲዮ ድረስ መጥተው ነው ውይይት ተመልካቾቻችን በዛሬው ኢቲቪ ወቅታዊ ፕሮግራማችን አካታች አግራሚ ክክርና በራዊ እርቅ በሚሉ ጽንሳሳቦች ላይ ያደረግነው ውይይት እንኝ ነው መስል ነበር ሀይማኖት ገነነ ውይይቱን በመምሪያት አብራችሁ ቆዩ መልካም ጊዜ ይሁንላችሁ